ታዛቢ ነኝ። ውበቷ የሚያስገርመኝ ትዝብቴ ፈራጅነትን የቀላቀለ ነው። እሷ ላይ አይደለም እሱ ላይ አስተውሳለሁ። ሲያምሩ ተብሎ ሰፈር ጉድ ሲል ሊጋቡ ነው ተብሎ ቡና ሲጠጣ ቀን ባይቆረጥለትም እጩ ሚስቱ እጩ ባሏ ሲሆን ሰምቻለሁ። ደስም ብሎኝ ነበር። ደስታቸው እነሱ ፊት ላይ የሚነበብ ነበር። ነበር ግን አንዳንዴ ሲቀፍ ነበር ሲባል የሷ ስም ካለበት ጉዳዩ ያበሽቀኛል። ምን ሆኖ ነው አልኳት። ምን እንደምላት ግራ ስለገባኝ ትንሽም ደግሞ የተረዳኋት ስለመሰለኝ በቅርቡ ከብዙ አመት ሰው ካላወቀላት ካልተረዳላት ስቃያው ጋር ኑሮ ከመሰራረተች በኋላ ትንሽ ልደግና እጠይቃታለሁ እል ነበር። ምንም ሳትመልስልኝ ትኩር ብላ አየችኝና አይኗን ሰበረች። በያዘችው ቀጭን እንጨት መሬቱ ላይ ይመጣል ብላ ጻፈች። ጥበቃ ላይ መሆኗን ሳቅ ደግሞ በጣም አሳዘነችኝ። የሰፈሩ ሰው በሙሉ ያቺን የመሰለች ቆንጆ በቃ በደች ልሳኗም ተዘጋ ይላል። ቀርቦ ምን ሆነሽ ነው ያላት የለም። እኔ ምስክር ነኝ። ወደ ላይ ወደ ታች ታያለች ሳትታክት፣ ሁል ጊዜ መቀመጫዋ ላይ እንዳለች። አላፊ አግዳሚው ምኗም ነው። እንጋባለን ብሎኛል እኮ ይመጣል የሚል ቃል ብቻ ካፏ ይወጣል። እሱንም አንዳንዴ ከህመም የተወለደው ዝምታዋ ሲሰበር ወይም ስብራቷ በቃሏ ሲገለጽ የትም ስትንቀሳቀስ አይቻት አላውቅም። ወጣትነቷ እንዲሁ አለፈ አለች እዚሁ። የምረዳበት መንገድ ጠፍቶኝ ለእሷ ማዘን ሲበረታብኝ ይቀለኝ ብዬ ደብተሬ ላይ እንዲህ አልኩ። እግሯን ተሰብራለች፣ አካለ ስንኩል ናት፣ መራመድ እያሻት ልቧ የሚገታት እንባዋ ቢበዛም ቢደበዝዝ አይኗ ደጅ ደጅ ታያለች፣ ትመጣ እንደሁ ብላ ፍቅርህን ተጠምታ ረሃብ ቢሆንባት አልችል ቢል አንጀቷ ኑሮዋ ካንተው ነው አትቀየምህም፣ እየናፈቀችህ ከልብህ ባታድርም ወይን ፍቀድላት፣ ይቆጭህ ከሆነ ወይ ተመለስላት። ፈራጁ መብዛቱ ሲያልፍ ሲለፋ ስለሷ ማውጋቱ መልኩ በታድላ ጸባይ የነፈጋት አንደበትን ሰጥቶ ንግግር የነሳት ስላለመምጣትህ ማንስ ምን ጠየቃት? ይሂድ ግድ የለሽም ብሎስ ማን አጽናናት? የዝምቷ አጥር በእብደት ሲገፈፍ የተስፋዋ ልጓን በማጣት ሲበጠስ ማንስ ምን ጠየቃት? አውሳ አብድናት ለራሷ የማትዋሽ የፍቅሯን ንዳድ ሁልጊዜ አስታዋሽ መጠበቅ ማትሰለች ልቧ የማይታሳ ትመጣለህ ብላ ምትማተር አሻግራ ወይ ፍቅሯን ትግደለው ወይ ተመለስላት እብድነች እያስባልክ ጀግና አትባልባት። ምኗ ጎድሎበት ሌላ ጋር ሄደ ብዬ አሰላስላለሁ። ይመጣል ብላ መጠበቋ በሄድም ጠብቂኝ ሄጄ ቢሆንም እሷን ጥዬ ወደ አንቺ መለሳለሁ ያላትም ይመስለኝ ጀመር። ምን አይነት እብደት! ግራ አጋባችኝ። ፍቅር ያጠነክራል እንጂ ፍቅር ላይ ብርታት የለም የምትልም መሰለችኝ። ይኸው እዛው ቦታ አገኛታለሁ። ነገም ከነገ ወዲያም እሱኑ ጥበቃ ይመጣል እያለች አበደች እያሏት